ዛሬ በዚህ ቦታ በዚህ ሰዓት የተገናኘ ነው በሰሜን ሸዋና በኦሮሞ ብሔረሰብ ዞን አስተዳደሮች መተከሰቱ ህዝቦችን ከቀያቸው የሚያፈናቅሉ እጅግ አሰቃቂ የሆኑ ግጭቶች ዜጎች ከቤታቸው ተፈናቅለው ዛሬ በተለያዩ አካባቢዎች በዘመድ አዝማድ ተጠልለው እንዲሁም ደግሞ በጊዜያዊ መጠለያ ተጠልለው ያሉ ወገኖቻችንን ህዝባችንን መልሶ ለማቋቋም እየተሰራ ያለውን ለሚዲያም ለሌሎችም አካላት ምን ደረጃ ላይ እንዳለንና ምን እንደምንፈልግ ጥሪ ለማስተላለፍ አስፈላጊ ሆኖ ስለያገኘ ነው ስነሰራቸው የነበሩት ነገሮች እንደምን ደርደሪያ አድርገን በቀጣይ ምን እንሰራለን ከማን ምን እንጠብቃለን የሚሉትን አጭር መግለጫ ለመስጠት ነው በቀጥታ ወደ ጉዳዩ ከመሄዴ በፊት ህዝባችን ለሀገራችን አንድነት ለሀገረ መንግስት ምስረታ ለኢትዮጵያ ሉዓላዊነት በየዘመኑ ባንድ ላይ ተጋድሏል ህይወቱን ከፍሏል አብሮም ኖሯል ይሁን እንጂ ባለፉት 3 10 አመታት በአገራችን የተዘረው የጥላቻ ዘር ፍሬው አፍርቶ አሁን ባለንበት ነባራዊ ሁኔታ ዜጎቻችን በተለይም የአማራ ክልል ህዝብ የጥቃት ማዕከል የአማራ ክልል ህዝብ ተወላጆች የሆኑበት በየቦታው በሀገሪቱ የሚገኙ ሁሉ የጥቃት ማዕከል እንዲሆኑ የጥቃት ኢላማ እንዲሆኑ በተዘራው የጥላቻ ስሁት ትርክት ምክንያት ዜጎቻችን ያለምንም ምክንያት በገዛ ሀገራቸው የሞት የስደት የመፈናቀል ሰለባ ሆነዋል ይህንን ሁኔታ እንደ ሀገር በጋራ ካልመከተነው እንደ ሀገር በጋራ ካላስቆምነው በአንድ ክልል ብቻ የሚደረግ ከሆነ ነባራዊ ሁኔታዎች እንደሚያሳዩን ችግሮች እየሰፉ ሂደው የክልል እዳ ከመሆን አልፈው የሀገር እዳ መሆናቸው አይቀርም ብዙ ሀገሮች ሳያስቡት እንደ ሀገር የመቀጠል ችግር የገጠማቸው በትንሽ አካባቢ የተከሰቱ ክስተቶችን በወቅቱ ማረም ባለመቻላቸው በአንድ አካባቢ የተከሰተውን የኛም ችግር ነው ብሎ ለችግረኞች ለተጎጂዎች በጋራ መጮህ ባለመቻላቸው በመጨረሻ ግን እሳት መርጦ አያቃጥልምና በሀገሪቱ ውስጥ የሚኖሩ ብዙ ሀገሮች የነደደው እሳት ሁሉንም አቃጥሏል። ይህ እንዳይሆን እኛ ኢትዮጵያውያን በተለመደ የአንድነት ስነ ልቦና ቆመን ዛሬ በዚህ ክልልና በክልሉ ተወላጆች ላይ በየቦታው በየጊዜው እየደረሰ ያለውን መፈናቀል በጋራ ይበቃል ልንል ይገባል የሚል መልእክት ለማስተላለፍ ነው። ይህንን ስንል ባለፉት 3 አመት ብቻ ከኦሮሚያ ከደቡብ ከቤኒሻንጉል እንዲሁም በክልሉ ውስጥ በራሱ በተከሰቱ ክልሉን የሁከት የግጭት ማዕከል ለማድረግ ታስቦና ታልሞ በተሰራበት ሂሳብ መሰረት በአሁኑ ሰዓት ከ565000 በላይ ዜጎቻችን በ154 ወረዳዎች በተለያዩ መጠለያዎችና ከቤተ ዘመድ ተጠልለው ይገኛሉ። ክልሉ ተፈናቃዮችን የሚያስተናግድ ክልል እንዲሆን የጥቃት ማዕከል እንዲሆን በሚሰራው ስራ እንጂ ዜጎቻችን ህዝባችን ሰርቶ የሚያድር
ለፍቶ የሚያፈራ ሲያገኝ የሚያካፍል ከሌሎች ኢትዮጵያውያን ወንድሞቹ ጋራ በደስታም በሐዘንም በጋራ የሚኖር ህዝብ እንደነበር ኢትዮጵያውያን በሙሉ ያውቁታል። ማንንም ዛሬ ቤትም ቦታ ቢጠየቅ እንደ ህዝብ ያማራን ህዝብ በጠላትነት የሚፈርጅ የለም። እንደ ህዝብ ሳይሆን እንደ ቡድን የፈረጁት በማስተማሪያ መጽሐፍ አስገብተው ስሁት ትርክት የተሰበከው አፍርቶ ዛሬ ለዚህ ወፈናቀል አድርሶናልና ይሄንን አጠቃላይ ማንነትን መሰረት ያደረገ ጥቃት በጋራ ቆመን መመከት አለብን የሚል ጽኑ እምነት አለን። ኢትዮጵያውያን በጋራ መቆም እናውቀበታለን። ስለዚህ ይሄንን ስነ ልቦናችንን ዛሬ መመለስ ይገባናል የሚል ጥሪ ለማስተላለፍ ነው። ለዛሬው ምክንያት የሆነው ዋናውን ስንሄድ በሰሜን ሸዋና በኦሮሞ ብሔረሰብ ዞን አስተዳደር አካባቢ ሆን ተብለው በተሰሩ ታቅዶና ታልሞ በተደረጉ ግጭቶች ምክንያት ከ300 ሺህ በላይ የሚሆኑ ወገኖቻችን ከቀያቸው ከቤታቸው ተፈናቅለዋል። ህይወት ንብረታቸውን ያጡ ወገኖቻችን አሉ። ስለዚህ እነዚህ ወገኖቻችን በአሁኑ ሰዓት የሚገኙበት እጅግ አስቸጋሪ የሆነ በክረምት ወቅት የሚመጣውን ዝናብ ሊቋቋሙበት በማይችሉት አጣላ የመጠለያ ስርዓት ስላሉ ለነሱ መላ ኢትዮጵያውያን የክልሉ ህዝብም ወገን ደራሽ ወገን ነው በሚለው መርህ ተረባርቦ መልሰን ለማቋቋም እንድንችል ነው። ስለዚህ ይህንን ለመስራት የክልሉ መንግስት ከባለፉት 4 ሳምንት ጀምሮ ብዙ ስራዎችን አከናውኗል። ከነዚህም ውስጥ በክልሉ ያደጋ መከላከልና ዝግጁነት ኮሚቴ አማካኝነት የተሰየመ አንድ ግብረ ኃይል በምክትል ርዕሰ መስተዳደር የሚመራና ያደጋ መከላከልና የምግብ ዋስትና ኮሚሽን በምክትል ሰብሳቢነት የሚሳተፉበት የመንግስት ልማት ድርጅቶች ኃላፊ አባል የሆኑበት የሰራተኛና ማህበራዊ ጉዳይ ቢሮ እና በክልሉ የማህበራዊ ክላስተር አስተባባሪ የሆኑት በምክትል ርዕሰ መስተዳደር ዶክተር ሙሉነሽ የሚገኙበት የገንዘብና ኢኮኖሚ የሚገኙበት አብይ ወይንም ደግሞ ግብረ ኃይል አለን። ይህንን አደራጅተን ወደ አዲስ አበባ በመሄድ ብዙ እንቅስቃሴዎችን አድርገናል። ከዛም በፊት ሁለተኛው መዋቅር አስፈላጊ ሆኖ የተገኘው የክልሉ የቴክኒክ ኮሚቴ ነው። የቴክኒክ ኮሚቴ የደረሱትን ጉዳቶች ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ስብራቶችን ስነ ልቦናዊ ስብራቶችን በሙሉ አጥንቶ እስከ መፍትሄ ሐሳብ ድረስ የሚያመጣ ሲሆን የክልሉ የቴክኒክ ኮሚቴ በአሁኑ ሰዓት ችግሩ በደረሰባቸው ወረዳዎች በመስክ ላይ ይገኛል። ከሱ ቀጥሎ ከዚህ ኮሚቴ ጋር አብሮ የሚሰራ የዞንና ጥቃቱ ወይም ችግሩ የደረሰባቸው ወረዳዎች የቴክኒክ ኮሚቴ ሆን አደራጅተው ስራ እየሰሩ ይገኛል። ከዚህም በተጨማሪ መቀመጫውን አዲስ አበባ ያደረገ አንድ የሀብት አሰባሳቢ ቡድን አዋቅረናል ወይም ኮሚቴ ተዋቅሯል። ይህ ኮሚቴ በክቡር አቶ መላኩ ፈንታና በክቡር አቶ ንጉሱ ጥላሁን የሚመራ ሲሆን በአዲስ አበባ ከአዲስ አበባ ውጪ ባሉ ክልሎች ባለሀብቶችን፣ ዜጎችን፣ ዓለም አቀፍ ኢትዮጵያውያንንና ትውልደ ኢትዮጵያውያንን ሀብት በማሰባሰብ የሚያስተባብር ሲሆን ኮሚቴው ስራውን ጀምሮ እስካሁንም በተለይ የቁስ ድጋፎችን ቤት ለመስራት የሚያስፈልጉ ቆርቆሮዎችን፣ ምስማሮችን፣ እንጨቶችን እያሰባሰበ የሚገኝ
መሆኑን ለማስረዳት ነው። ዝርዝር ስራቸውንና የደረሱበትን የሀብት የማሰባሰብ መጠንም ኮሚቴው ራሱ በሚያዘጋጀው የመረጃ አለቃቀቅ ስርዓት የሚለቀቅ ይሆናል። የክልሉ ዋና ኮሚቴ ወይም ግብረ ኃይሉ የሚሰራቸው ስራዎች አንደኛ በክልሉ ውስጥ ያሉትን ነዋሪዎችን የክልሉን ተቋማት ክልሉ ውስጥ ያሉ የግል ባለሀብቶችን በማስተባበር ድጋፍ ያሰባስባል። በሁለተኛ ደረጃ የክልሉ ኮሚቴ የፌደራል መንግስትንና የፌደራል ተቋማት በዚህ ሂደት ውስጥ ቀጥተኛ ተሳታፊ እንዲሆኑ የክልሉ ግብረ ኃይል ጠንክሮ ይሰራል። በሶስተኛ ደረጃ ክልሎች ቅድም ያልኩትን መሰረት በማድረግ የደረሰብን ችግር እንደ ሀገር እንድናየው እንችል ዘንድ ክልሎች ለነዚህ ለተፈናቀሉ ወገኖቻችን አስተዋጽኦ የሚያደርጉበትን ስራ የክልሉ ዋና ኮሚቴ ይሰራል። በተጨማሪም በአራተኛ ዓለም አቀፍ ተቋማት ወይም የረድኤትና የልማት ድርጅቶች እንደ UN ኤጀንሲስ የምንላቸው መንግስታዊ ያልሆኑ የረድኤት ድርጅቶችንም እንዲሁ በቀጥታ በማነጋገር በዚህ ክስተት ውስጥ እጃቸውን በመዘርጋት ወገኖቻችንን እርዳታ እንዲያገኙ ስራ ይሰራል። ስለዚህ አዲስ አበባ ላይ ያለው የራሱ የተሰጠው አለ፣ ክልል ላይ ያለው ራሱ የሚያስተባብራቸው መሰረታዊ የሆኑ ስራዎች እና የሚያገኛቸው አካላት አሉ ማለት ነው። ስለዚህ ጥሪ የሚደረግላቸው አካላት ቀደም መጥቀስ እንደመከርኩት የክልሉ ህዝብና መንግስታዊ ይሁንም የግል ወይም የረድኤት ድርጅቶች ሁሉም በዚህ ሂደት ውስጥ ጥሪ ይቀርብላቸዋል። የሌሎች ክልሎች መንግስታትና ህዝቦች እንዲሁም የከተማ አስተዳደሮችና ህዝቦች ጥሪ እናቀርባለን። በሶስተኛ እንዳልኩት የፌደራል መንግስት እና የፌደራል መንግስት ተቋማት በተለይም የመከላከያ ሚኒስቴርና የገቢዎች ሚኒስቴር የጉምሩክ ኮሚሽንና ተጠሪ ተቋማት የጀመሩትን አራያነት ያለው ስራ ተከትለው የፌደራል ተቋማት እነዚህ ወገኖቻችን የክረምት ውሃ ባናታቸው ሳይፈስ በመጠለያ እናከርማቸው ዘንድ ቤታቸውን እንሰራ ዘንድ ከኛ ጋራ እንዲቆሙ እንዲደግፉ ጥሪ እናቀርባለን። ዓለም አቀፍ የሰብአዊና የልማት ድርጅቶች ዓለም አቀፍና አገር አቀፍ መንግስታዊ ያልሆኑ ድርጅቶች በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም በልዩ ልዩ ክልሎች የሚኖሩ ባለሀብቶችና ኩባንያዎች እጃቸውን በመዘርጋት ለወገን ደራሽ ወገን ነው የሚለውን እንድናረጋግጥ ጥሪ እናቀርባለን። የጥሪው ዓላማ ከ300,000 በላይ የተፈናቀሉ ዜጎችን በጊዜያዊነት መደገፍና በዘለቄታ ለማቋቋም እንዲሁም ከ6,600 በላይ የወደሙ የገጠርና የከተማ ቤቶችን መልሶ ለመገንባት የሚያስፈልገውን 945.5 ሚሊዮን ብር በማሰባሰብ እነዚህ ወገኖቻችን ወደ ነበሩበት ህይወታቸው እንዲመለሱ ለማድረግ እንድንችል ነው። ሁለተኛ፣ መላ ኢትዮጵያውያን የአማራ ክልል ህዝብና ከክልሉ ውጪ የሚኖሩ ተወላጆች በሚደርስባቸው ችግሮች ውስጥ ኢትዮጵያውያን ከጎናችን አብረው እንደቆሙ የሚያስመሰክሩበት ቀን አሁን ነው። ይሄን ጊዜ በለሆሳስ በዝምታ ካለፍነው ነገ የማንን በር እንደሚያንኳኳ እርግጠኞች አይደለንም። ስለዚህ እነዚህ ወገኖቻችን መልሰው እንዲቋቋሙ ብቻ ሳይሆን ኢትዮጵያውያን በአንድ ድምጽ
በቃ መፈናቀል ይበቃል። የአማራ ህዝብም ይሁን የሌላውም ህዝብ ይሁን በየትኛውም ቦታ ይሁን ኢትዮጵያውያን ሲፈናቀሉ መላ ኢትዮጵያውያን ባንድ ድምጽ መፈናቀል የኛ ጣፋንታ አይደለም ብለው ድምጻቸውን ማሰማት እንዲችሉ ከኛ ጋራ እንዲቆሙ ለማስቻል ነው። ሶስተኛ የተፈናቀሉ ዜጎቻችንና የወደሙ ቤቶቻቸውን መሰረተ ልማቶችን ሀብቶቻቸውን በመገንባት እነዚህ ቦታዎች የሀገር የመፍረስ ምልክት ሳይሆኑ የትንሳኤአችን ተምሳሌት እንዲሆኑ ለማድረግ ነው። የተቃጠሉ ቦታዎች፣ የወደሙ ቤቶች፣ ጥቃት የደረሰባቸው ከተሞች ሲያዩአቸው በዛሬው እጅግ ያስደነግጣሉ። ነገ ምን ሊሆን እንደሚችል መገመት በሚያስቸግር ሁኔታ ሁሉ ዜጎች ስጋታቸውን ይገልጻሉ። ስለዚህ ከዚህ ስጋት ወጥተው ኢትዮጵያውያን አብረው ከቆሙ የሚያስፈልገውን ገንዘብ ብቻ ሳይሆን የሚያስፈልገውን ማህበራዊ፣ ስነ ልቦናዊ፣ ፖለቲካዊ አንድነት በማሳየት ኢትዮጵያውያን ይህንን ቀን በአንድነት ጠላቶቻችን በደገሱልን ድግስ የምንፈርስ ሳይሆን በአንድነት ክፉ ቀንን የምንሻገር አባቶቻችን ጠላቶቻችንን ድል አድርገው ጦር ሰብቀው የመጡ ዘመናዊ ትጥቅ የታጠቁትን ጠላቶቻችን እንደመከቱ ሁሉ ዛሬም ከውጭም ከውስጥም በቀጥታም ይሁን በተዘዋዋሪ እኛን ለማፍረስ ለማዳከም የሚሰሩትን ኃይሎች በጋራ በመቆም የተፈናቀሉ ወገኖቻችንን በማቋቋም አለንናችሁ ከእንግዲህ መፈናቀል ለኢትዮጵያውያን አይሆንም የሚል ምላሽ እንዲሰጡ ለመጠየቅ ነው። በዚህ አጋጣሚ ክልሉ ከዚህ በፊትም የግጭት ማዕከል እንዲሆን ታስቦ በፍኖተ ካርታ ሲሰራለት የነበረ በሴራ ፖለቲካ ሲጠነሰስለት የነበረ በመሆኑ የገጠሙትን ችግሮች በተለይም በጎንደር በቅማንትና አማራ ግጭት እንዲሁም ከሌሎች ክልሎች በየጊዜው የተፈናቀሉ ወገኖችን ለመደጎም በተጨማሪ ደግሞ በጥቅምት ወር የተከፈተብንን ጦርነትና የህግ ማስከበር ስራ ለመስራት ጦርነቱን ለመመከት የክልሉ መንግስት ባቀረበው የድጋፍ ጥሪ መሰረት ድጋፍ ላደረጉ ተቋማት፣ አካላት፣ ግለሰቦች እጅግ ላቅ ያለ ምስጋናችን በክልሉ መንግስትና ህዝብ ስም በተለይም ደግሞ በተፈናቃዮች ስም እናመሰግናለን። እዚህ ላይ ግን አንድ ግልጽ ማድረግ የምንፈልገው ጉዳይ አለ። ብዙ ጊዜ የሚነሱ ለነዚህ ጥሪዎች የተሰባሰቡ ሀብቶች ምን ላይ ደረሱ፣ እንዴት ሆኑ የሚሉ ጥያቄዎች በብዙ ጊዜ ይነሳሉ። በተፈናቃዮች ስም የተሰበሰበው በተለይም በቅማንትና በአማራ ህዝቦች መካከል የተከሰተውን ችግር መልሶ ለማቋቋም የክልላችን ኮሚሽን በሰራው የተሰበሰበው ሀብት ለነዚህ ተፈናቃዮች ቤታቸውን ሰርተው አርሰው እንዲበሉ በሬና ዘር በመስጠት ተመልሰው ራሳቸውን አቋቁመው እንዲከርሙ ተደርጓል። በተጨማሪም ከዚህ ሀብት ውስጥ በየጊዜው ከሌሎች ክልሎችና በክልሉ ውስጥ በሚከሰቱ ችግሮች የሚፈናቀሉ ወገኖችን የዕለት ጉርስ በማቅረብ ከቦታ ቦታ በማጓጓዝ ይህን ሀብት ለጥቅም አውለናል። ይህንን በተመለከተ በክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን ከሶስት ጊዜ በላይ መግለጫ ተሰጥቷል። ምን ያክል ሀብት ተሰበሰበ? ከተሰበሰበው ሀብት ምን ያክሉ ስራ ላይ ዋለ? ምን ያክል ቀሪ አለ የሚለውን የአደጋ መከላከልና የምግብ ዋስትና ኮሚሽን ከሶስት ጊዜ በላይ ይፋዊ መግለጫ
ሰጥቷል። ይህም ሆነ ሌሎች የተሰባሰቡ ሀብቶች ደጋፊዎቻችን ህዝባችን እንዲያቆም እንፈልገው አንድም ነገር ከህግ ውጪ ያላግባብ ስራ ላይ እንደማይውል እነዚህንም ነገሮች በቀጣይ ጥቅል በሆነ መረጃ ሳይሆን በዝርዝር የክልሉ መንግስት በሚመለከታቸው ተቋማት አማካኝነት ማብራሪያ እንደሚሰጥ ለማረጋገጥ ወዳለሁ። በሁለተኛ የተቃጣብንን ጦርነት ለመመከትና ህግን ለማስከበር የተደረገው ድጋፍ ጦርነቱን ለመመከቻ ግባቶችና የደረሰውን ጉዳት መልሶ ለማቋቋም የክልሉን ጸጥታ አሁንም ለማስቀጠል ይቻል ዘንድ የተሰበሰበው ሀብት ለዚያና እንዲሁም ባሁኑ ሰዓት በጦርነቱ ውስጥ ህይወታቸውን ለገበሩ ወንድሞችና እህቶች እንዲሁም አካላቸው ለጎደለ ወንድሞችና እህቶች ካሳ ባይባልም ድጎማ ለማድረግ የህጋዊ ስርዓቶችን በማጣራት በቅርቡ ጊዜ ህጋዊ መብት ላላቸው አካላት ከዚሁ ከተሰበሰበው ሀብት የሚሰጥ መሆኑን ለመግለጽ ወዳለሁ። ይህ የተሰበሰበው ሀብት ላንዳችም ጦርነቱን ለመመከትና ህግን ለማስከበር ከወጡ ወጪዎች በስተቀር ለምንም ሌላ የልማትም የማህበራዊ ጉዳዮች ወጪ ያልተደረገ መሆኑን አሁንም ግን የክልሉን ጸጥታ ባስተማማኝነት ለማስቀጠል በየቦታው የሚደገስልንን የሁከት የግጭት ለማስቆም የሚያስችል የጸጥታ ቁመና እንዲኖረን ስራ እየተሰራ ነው። ስለዚህ ድጋፍ ያደረጋችሁ አካላት የደገፋችሁት ሀብትና ንብረት ለታለመለት ዓላማ ይዋለ መሆኑን እንድትረዱ ለማለት ነው። በዚህ ውስጥ ሁለት መሰረታዊ መልእክቶችን ማስተላለፍ ፈልጋለሁ። አንደኛ የክልሉ መንግስት ከዚህ በፊት ለተፈናቃዮች እና ህግን ለማስከበር ይወጡ የተሰበሰቡ ሀብቶችን ይወጡ ሳይሆን የተሰበሰቡትን እነሱን ለምንና እንዴት እንደተጠቀምን ዝርዝር መረጃና ማስረጃ እንዳስፈልጋግነቱ ከጸጥታ መረጃዎች አቋያ የሚቀር ካልሆነ በስተቀር የተፈናቃዮችን ሀብት በሚመለከት ዝርዝር መረጃ እንደምንሰጥ ለማሳወቅ እወዳለሁ። በሁለተኛ ደረጃ በዚህ ማሳሰብ ፈልገው በመጀመሪያው በተፈናቃዮች ስም 700 ሚሊዮን ቃል የተገባ ሲሆን ወደ 400 ሚሊዮን ብር ብቻ ነው የተሰበሰበው የቅማንትና የአማራ ግጭት። ይህንን ተደጋግሞ በኮሚሽኑ የተሰጠ መረጃ ነው አዲስ እንዳይሆን። በሁለተኛም ጦርነቱን ለመመከትና ህግን ለማስከበር ብዙ ወገኖቻችን ቃል ገብተዋል። በሁለቱ ቃላቸውን ጠብቀው ለገቡለት ቃል የኖሩትን እጅግ ያመሰገንን ቃላቸውን ግን በተግባር ያልተረጎሙ ድርጅቶችን አካላትን ግለሰቦችን አሁንም ቢሆን ቃል አያረጅምና ቃላቸውን እንዲተገብሩ ጥሪ እናቀርባለን። ዛሬ የተሰባሰብንበትን ዓላማ ለማስፈጸም በኢትዮጵያ ንግድ ባንክ የሀብት ማሰባሰቢያ አካውንት ወይም ቁጥር የተከፈተ መሆኑንና ይሄንንም ለሚዲያዎች የምንሰጥ መሆኑንና ማንም የሚፈልግ ሁሉ በቀጥታ በዚያ ማስተዋጽኦ ማድረግ እንደሚችል እየገለጽን ማንኛውም ድርጅት ማንኛውም የመንግስት አካል ማንኛውም ግለሰብ ለተጎጂዎች በአይነት ነው ምናቀርብ የሚል እሳቤ ያለው ሰው ካለ እጅጉን የምንደሰት መሆናችንንና
በተለያዩ አካባቢዎች የተደራጀውን ኮሚቴ በማግኘት ድግግሞሽ እንዳይኖር የሀብት ብክነት እንዳይኖር የምንፈልጋቸውን ጉዳዮች በዝርዝር ስለምናስቀምጥ እነዚያን በአይነት ለተጎጂዎች ማድረስ የምትችሉ መሆኑን በዚያ አጋጣሚ ለመግለጽ እወዳለሁ። አጠቃላይ ለናስተላልፈው የፈለግነው መረጃ ይሄ ነው።